በማህበራዊ ሚዲያው ትላንት ምሽት ምን አይነት ጉዳዮች ተነሱ የሚለውን በማስቀደም ይሆናል። ኢትዮ ቴሌኮም የጤና ስትልኝ አጋራችን ነው፣ ከልብ እናመሰግናለን። ናው እንግዲህ በተለይ ደግሞ የሰዎችን ትኩረትን የሳበ በተለይ በ24 ሰዓት ውስጥ ምን አይነት መረጃዎች ወጥተዋል፣ እኛም ደግሞ በተወሰነ መንገድ ለተመልካቾቻችን የምናጋራ ይሆናል። አሚር፣ እኔ ጋር አንድ መረጃ አለ። ስኳር ላይ እንዴት ነው? የስኳርም ተጠቃሚ ነው? አዎ፣ ብዙዎቻችን አበሾች ጣፋጭ ነገር እንወዳለን አይደል? እኔም አልጠላም። መረጃው ከዚህ ጋር የተገናኘ ነው። በተለይ የሩሲያ ሳይንቲስቶች ስኳርን የሚተካ ምርት ይፋ አድርገዋል። በተለይ በእያንዳንዱ ህይወት በኑሯችን ላይ ስኳር ነክ ነገሮችን እንጠቀማለን። ያ ደግሞ በህይወታችን ላይ ወይም ደግሞ በጤናችን ላይ ከፍተኛ መስተጓጎልን ይፈጥራል። ይሄ ደግሞ ጣፋጭ ምርት በተለይ የካርቦሃይድሬትን ዝቅ አድርጎ ፕሮቲንን ደግሞ ከፍ ያደረገ ምርት ነው። በየዕለቱ ከተለያዩ ምርቶች ጋር እንደሚታወቀው ስኳርን እናገኛለን እና ይህንንም በተመለከተ ነው የሩሲያ ሳይንቲስቶች የስኳርን እንደ ስኳር ሆኖ ስኳር አይነት ጣፋጭ ነገር እያገኘህበት ግን የስኳር መጠኑ በተለይ ዝቅ ያለ ስትጠቀመው ግን የስኳርነት ስኳር የሚል አይነት ምርት ነው ያስተዋወቁት። በየአመቱ በስኳርና ከስኳር ጋር ተያያዥ የሆኑ ህመሞች ከ1.5 ሚሊዮን በላይ ሰዎች ህይወታቸውን ያጣሉና ይህ ምርት ደግሞ እንደዚህ አይነት ችግሮች እንዳይገጥሙና ይህንን ችግር ፈቺ ነው የሚል ነው መረጃው። የሩሲያ ሳይንቲስቶች እንግዲህ ይህንን ነገር ፈብርከዋል። ወደፊት እንግዲህ ወደ እኛም የሚመጣ ነው ብለን ተስፋ እናደርጋለን። አዎ፣ ጥሩ መረጃ ነው። ወደ አፍሪካ ደግሞ መለስ ስንል በተለይ አፍሪካ ኒውስ ላይ ትላንት ምሽት ብዙዎች ትኩረት ያደረጉበት አንድ መረጃ ነበር። ወደ ደቡብ ሱዳን ነው የሚወስደን መረጃችን። የደቡብ ሱዳኑ ፕሬዚዳንት ሳልቫኪር የሀገሪቱን ከፍተኛ የጦር መሪ ከስልጣናቸው ማንሳታቸው ተነግሯል። ይሄ መረጃ ከትናንት በስቲያ ማክሰኞ ምሽት ኤስኤስቢሲ በተባለው የሀገሪቱ የቴሌቪዥን ጣቢያ ላይ ቀርበው ነበር። ፕሬዚዳንት ሳልቫኪር የሀገሪቱን ከፍተኛ የጦር መሪ ከስልጣናቸው ማንሳታቸው ያሳወቁት ግን ደግሞ ብዙ የሀገሪቱ ሚዲያዎች ለምንድን ነበር የጦር መሪው ከስልጣናቸው የተነሱት የሚለው ምክንያት ለማወቅ ጉጉት አድሮባቸው ነበር። ፕሬዚዳንቱ በግልጽ የተናገሩት ጉዳይ አልነበረም፣ ይሄ ይሄ ነው አላሉም፣ ግን ከስልጣናቸው መነሳታቸውን ብቻ ነበር ያሳወቁት። ኋላ ላይ ግን ትላንት የወጣው መረጃ እንዳመላከተው የሀገሪቱ የፕሬዚዳንቱ ማለት ነው ከፍተኛ የጥበቃ የሚያደርጉ ባታሊዮን የተሰኘ አንድ ጠባቂ አለ ወይም የጥበቃ ኃይል አለ። ኤንኤስኤስም የተባለ ልዩ ለእርሳቸው ልዩ ጥበቃ የሚያደርጉ መሪዎች አሉ እና 27ቱ ትላንት በቁጥጥር ስር መዋላቸውን መታሰራቸውን ተከትሎ ምናልባትም እኚህ የከፍተኛው የጦር መሪ ከ27ቱ ጠባቂዎች ጋር በመሆን የመፈንቅለ መንግስት ሙከራ ሊያደርጉ ይችላሉ የሚል ስጋት ስላለ ይሆናል የሚል መረጃዎች እየወጡ ነው የሚገኙት። እንግዲህ ፕሬዚዳንት ሳልቫኪር እነዚህን የጦር መሪውን ጨምሮ 27ቱን ግለሰቦች ከስልጣን አንስተዋል። አዲስም የጦር መሪ ትላንት እንደተሰየመ ነው ከደቡብ ሱዳን አካባቢ ያገኘ ነው። በጥርጣሬ አዎ፣ እንደዛ ነው አብዛኞቹ ሚዲያዎች እየዘገቡ ያሉት። ያው የመፈንቅለ መንግስት ሙከራ አፍሪካ ኒውስ ላይ የወጣው መረጃ እንደሚያመላክተው የመፈንቅለ መንግስት ሙከራ እንደሆነ ማረጋገጫ እንዳገኙ ነው እንግዲህ መረጃው የሚያመላክተው። ከሩሲያና ወደ አፍሪካ መለስ ብለን መረጃዎችን ለተመልካቾች አድርሰናል። በማህበራዊ ሚዲያው ደግሞ ምን አይነት ጉዳዮች አሉ የሚለውን ባልደረባችን ይዛ እዚህ ስቱዲዮ ተገኝታለች። እንደምን አደርሽ? እንዴት አደራችሁ? ምን አዲስ ነገር አለ? እስቲ ከሀገር ውስጥ እንጀምርና አሁን መጪው እሁድ እንግዲህ የሚካሄድ ታላቁ ሩጫ አለ። 45,000 ሰዎች ሯጮችን የሚያሳትፍ እና አሁን በብዛት እየተነጋገሩበት ያለው ርዕስ እሱ ነው። 45,000 ሯጮችን እንደሚያሳትፍ ነው የተነገረው። ከአምናው እንግዲህ በተለየ ሽልማቱን ጨምሮ ነው አሁን የመጣው ነው የተባለው። አንደኛ ለሚወጡት ሰዎች እንግዲህ ወደ 200,000 ብር ሽልማት ይኖራቸዋልም ተብሏል። ከዛም ደግሞ እንደገና ሁለተኛና ሶስተኛ የሚወጡትም ሰዎች የ100,000 ብርና 50,000 ብር ሽልማት ያገኛሉም ነው የተባለው። እንግዲህ ከ20 ዓመት በላይ ያስቆጠረው ይሄ የታላቁ ሩጫ እንግዲህ በጉጉት እየተጠበቀ ነው የሚገኘው ማለት ነው። አዎ፣ በተለይ ታላቁ ሩጫን ስናነሳ በየአመቱ በጉጉት ነው የሚጠበቀው። በጣም ብዙ ሰው ነው የሚሳተፍበት። እዛ ጋር ያለው ህብረት በጣም ነው ደስ የሚለው። ማንኛውም ሰው
ኢትዮጵያ የሆነ ሰው ነጮችንም ልትመለከች ትቻለሽና ያንን ጊዜ በጉጉት ነው የምንጠብቀውና እጅግ በጣም ደስ የሚሉ ነገሮች ነው የሚታዩበት። እኛም ሚዲያችን ደግሞ ትልቅ ሰፊ ሽፋን ነው የሰጠው። አምናም ካስታወሳችሁት በጣም ጥሩ በሚባል ዘገባ ነው የሰራንበትና አሁንም ይሄኛውን በተለየ መንገድ በተለይም ደግሞ ኢትዮጵያዊነትን ጎላ ያደርገን የምናሳይበት ይሆናል ብለን ተስፋ እናደርጋለን። አውና ደግሞ ከዛ በፊትም ደግሞ የዛኑ ቀን ብቻ አይደለም ሰው መሮጥም ያለበት ያው ከጤናም ጋር ተያዘ ነገር ስለሆነ ያንን ተከትሎ በህይወታቸው ሆስፒታል ገብሩትም የሚልኛም ምክር እንሰጣለን ማለት ነው። ከዛ በቀጣይ ደግሞ አሁን ወቅቱ የማር ወቅት ነው አይደለም? አዎ ጥቅምትና ህዳር ላይ እንግዲህ የሚቆረጥበት ወቅት ነው ማር እና ጠቀሜታዎቹ ምንድናቸው የሚለውን ደግሞ እኔ ጠቀሜታዎቹ እንግዲህ የማር ጤንነትን ለጤናችን የሚሰጡት ጥቅሞች እንግዲህ የልብ ጤንነትን ይጠብቃል፣ የደም ግፊትን ለመቀነስ፣ በደም ውስጥ የሚገኝ የቅባት መጠንን ለማሻሻል፣ የልብ ምትን ለማስተካከል፣ ጤናማና ሌሎች በተጨማሪ ደግሞ ኮሌስትሮል መጠንን ለማስተካከል እንደሚረዳም ነው የተገለጸው። ማር እንግዲህ ከአንድ አመት በታች ለሆኑ ልጆች እንግዲህ እንዳይሰጥ ነው እንግዲህ የሚመከረው። አይ ቲንክ ለጤናቸውም ጥሩ ስለማይሆን ነው ይመስለኛል። ከዛ በተረፈ እንግዲህ እዚህ ላይ እንደምታዩት እኛም ሄደን የሸፈናቸው አንዳንድ ፕሮግራሞች ነበሩ። ማር ሲቆረጥ እንደዚሁ የተለያዩ አይነት ማሮች አሉና ከጤና ጋር በተያያዘ በቤታችን ውስጥ እንግዲህ ለሳል ለተለያዩ ከምግብነት ባለፈ ከጤና ጋር አያይዘን የምንጠቀመው ነገር ነውና አሁን ወቅቱን ጠብቆ እንግዲህ ሰው ይሄንንም ጥቅም አውቆ እንዲጠቀመው በሚል ነው ያቀረብነው ማለት ነው። ማር ቋራን ስተናል። አሁን ደግሞ ደማር እሺ። ሌላው ደግሞ በደቡብ ኮሪያ የሚገኘው 850 ዓመት ያስቆጠረው ጊንኮ ዛፍ የሚባል ደግሞ እንዲሁ ትኩረትን የሳበ አንድ ዛፍ አለ። ወደ ደቡብ ኮሪያ ነው የሚገኘው ይሄ ዛፍ። 850 ዓመቱ ነው። ከዛ በላይ እድሜ ያስቆጠሩ ዛፎች እንግዲህ እንዳሉ ይታወቃል። ይሄ ግን ለየት ያደረገው ምንድን ነው? አስተዳደጉም ነው። የቅርንጫፎቹ አቀማመጥ፣ ከለሩ፣ ቢጫነቱ እና ብዙ ቱሪስቶችን እየሳበ የሚገኝ ዛፍም ነው የተባለው። ኮሪያ ውስጥ ነው የሚገኘው፣ ሳውስ ኮሪያ ውስጥ ማለት ነው። ብዙ ቱሪስቶችንም እየሳበ የሚገኝ ነው እና ይሄ ለእኛም ትልቅ ትምህርት የሚሆን ነው ማለት ነው። አንዳንድ ጊዜ ከዛፍ የአየር ንብረትን ከማስተካከልም ባልፎ የቱሪስት መስህብ መሆን የሚችልበትም እንደሆነ ማሳያ ነው። 800 ዓመት ማለት በጣም ብዙ ነው። ሌላኛው ደግሞ በአንድ ጣሪያ ስር በጋራ የሚኖሩ የዓለማችን ብዙ ቁጥር ያላቸው ቤተሰቦች ናቸው። ያው የኛ ድረገጽም ላይ ተለቆ እንግዲህ ብዙ ሰዎችም ያዩት ነው የሚሆነው። እኒህ ግለሰብ እንግዲህ በዚህ ላይ የምናያቸው ዚዮን ቻና ይባላሉ። በ2021 እንግዲህ ህይወታቸው ማለፉ ተነግሯል። ነገር ግን አሁን እዚህ የምታዩት ባለ አራት ፎቅ ህንጻ ላይ እንግዲህ ሙሉ ቤተሰቦቻቸው ነው የሚኖሩት። ስንት ናቸው ብላችሁ ትገምታል? ምናልባት መቶ ከዛ በላይ 200 199 ነው አንዷን ነው ሂሳት አንድ ከወለዱ 200 ይደርሳል። 38 የሚሆኑ ሚስቶችን አግብተው ነው እንግዲህ 89 ስንት ሚስቶች 38 ገና ናቸው አይላቸው 89 ልጆችን ወለዱ። ከዛ 36 የሚሆኑ ደግሞ የልጅ ልጆችንም አፍርተዋል። ይሄ እንደምታዩት እንግዲህ አንድ ቤተሰብ እኛም ራሱ ቁጥርኩ ከዛም በላይ ልንሆን እንችላለን። ግን ይሄን የተለየ ያደረገው ምንድነው? በአንድ ጣራ ስር መኖራቸው ነው። ተቻችሎ እንግዲህ 38 ሚስቶች፣ 89 ልጆችና 39 ልጆች 38 አንድ ወር አይበቃቸው ማለት ነው። እያንዳንዱ ሚስቶቻቸው ቤት ለመሄድ አንድ ወር ከአንድ ሳምንት አይበቃማ። በየአንድ ወር ከአንድ ሳምንት ልዩነት ያው ሚስትየው አንደኛው ሚስትየው ይደርሳታል ማለት ነው አይደል? እያንዳንዱ ሚስቶቻቸው ቤት በእያንዳንዱ ቀን እየሄዱ ብለን ብናስበው ራሱ ከአንድ ወር በላይ ነው የሚሆንባቸው። የሚስት ሀብታም ናቸው። በጣም ግሩም ነው። ትክክል ነው። በፍቅር ደግሞ በፍቅር እንግዲህ በህብረት አብረው እየኖሩ ነው እንግዲህ እነሱ ከመረጃው ባሻገር የአሚር ገለጻ ነው እና ትልቅ ትምህርት መሆን የሚችሉላቸው እንግዲህ አንድ ላይ በህብረት መኖር እንዴት እንደሚቻል የሚያሳዩ ናቸው። ኤዥያውያን በነገራችን ላይ እንትን ነው ይሄ የመከባበር አብሮ የመኖር ችግር የለባቸውም። በጣም ስነ ስርዓት ያላቸው ናቸውና 38 ሴቶች እንግዲህ ሁለት ቢሆኑ እንዴት ሊቸገሩ እንደሚችሉ ማሰብ ቀላል ነውና 38 ሴቶች አንድ ላይ ተቻችለው መኖር ማለት በጣም ትልቅ ነገር ነው። ሚስቶቻቸውንም መቻቻል ያሳያል። በዚህ በጣም
እንግዲህ ካንድ በተሰብ ብዛት ስንጣን እንግዲህ ወደ ዓለም እንሄድና ያለም ህዝብ ቁጥር እንግዲህ በአንድ አመት ውስጥ 72 ሚሊዮን ያክል ጨመረ የሚል አንድ ዘገባም አግኝተናል ማለት ነው። የቀድሞ ያየናቸው ቤተሰቦቹ እንግዲህ አስተዋጽኦ አድርጓል ብለን ማለት እንችላለን። በፈረንጆቹ እንግዲህ 22 ያለም የህዝብ ቁጥር 8 ቢሊዮን ተደርጎ ተመዝግቦ ነበር። ነገር ግን በአንድ አመት ውስጥ ወደ 72 ሚሊዮን የሚሆን ህዝብ ጭማሪ እንዳሳየ ነው የተዘገበው ማለት ነው። በአለም ላይ እንግዲህ የመጀመሪያውን ይዛ የነበረው በህዝብ ቁጥር ቻይና ነበረች። እንግዲህ በህንድ ተበልጣለች በአሁኑ ማለት ነው። ኢትዮጵያም ብትሆን በአለም ላይ 22ኛ ነበረች። አሁን ወደ 11ኛ ነው የገባችው ማለት ነው። ስለዚህ ለወደፊትም ደግሞ እየጨመረ የሚመጣ የህዝብ ቁጥር ያላት ተብላ ተመዝግባለች ማለት ነው ኢትዮጵያ። አዎ ከ22 11 አንድ ደብል በ50% ነው ማለት ነው ያሻሻል ነው ሪከርዳችንን። ህዝቡ ምን ያህል እየተወለደ መሆኑን ያሳያል። የኢትዮጵያ ህዝብ እየጨመረ ነው። አዎ በተለይ በ2030 ደግሞ በጣም ፕሪዲክት ይደረጋል አይደል? ይሄንን ቁጥር ይጨምራል ተብሎ ማሳያል። አዎ ስለዚህ ለዛሬ አስኩላችሁ እንግዲህ መረጃዎች እነዚህ ይመስላሉ። ሶስና እናመሰግናለን። ጥሩ ቀን ይሁንልሽ። እሺ።